በስማ ወወልድ ወንፈስ ቅዱስ አዶ አምላክ አሜን። የተወደዳችሁ ክርስቲያኖች የመቤታችን የቅድስት ድንግል ማርያም ወዳጆች እንደምን ከረማችሁ? አሜን ያያሉ አምላካችን ስም ከአጽናፍ ዓለም እስከ አጽናፍ ዓለም የተመሰገነ ይሁን። በዛሬው ዝግጅት መርሃ ግብራችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የካቲት 12 ቀን ከሚታሰቡ ቅዱሳን መካከል አንደኛ የቅዱስ ሶምሶንን ታሪክ ይዘንላችሁ ቀርበናል። ሁለተኛ ደግሞ የኢትዮጵያውያን ሰማዕታትን ታሪክ ይዘን ቀርበናል። ተከታተሉ። እግዚአብሔር ሰማይና ምድርን 22ቱን ስነ ፍጥረት ፈጥሮ አዳምን ገዢ አደረገው። አክሎም በነፍስ ሕያው አድርጎ በመንፈስ ቅዱስ አብሮ ነብይና ካህን አድርጎ ካንዲት እጽ በስተቀር በፍጥረት ሁሉ ላይ አሰለጠነው። አባታችን አዳም ግን ስህተት አግኝቶት ከገነት ወጣ። መከራና ፍዳም አገኘው። በኋላም ለመቶ ዓመታት አልቅሶ ንስሐ ገባ። ጌታም ንስሐውን ተቀብሎ ከልጅ ልጅ ተወልጄ አድንሃለሁ የሚል ተስፋ ድህነት ሰጠው። ስለዚህም ምክንያት ለ5500 ዓመታት ትንቢት ሲነገር፣ ሱባኤ ወደ ታች ሲቆጠር፣ ምሳሌም ሲመሰል ኖረ። ከደግ ፍጥረት አዳም እስከ ኖህ ድረስ የሴት ልጆች እግዚአብሔርን በንጽህና ሆነው በደብር ቅዱስ አመለኩ። ትንሽ ቆይተው ግን ስለተቀላቀሉ ከቃየል ልጆች ጋር በማየ ድምሳሴ ጠፉ። በጻድቅ ሰው ኖህ የተጀመረው ትውልድም እግዚአብሔርን ለመዘንጋት ጊዜ አልፈጀበትም። ነገር ግን ከሴም ዘር ቅንና ጻድቅ ሰው አብርሃም ተገኘ። ከእርሱም ይስሐቅ፣ ከዚያም ያዕቆብ ደጋጎቹ ተገኙ። ያዕቆብም እስራኤል ተብሎ በልጆቹ ሕዝበ እግዚአብሔር የተባለ ነገድ ተመሠረተ። በተስፋይቱም ምድር በከነዓን እንዳይኖሩም ረሃብ ምድረ ግብፅ አወረዳቸው። በዚያም 215 ዓመታት በጭንቅ የባርነትን ሕይወት አሳለፉ። እግዚአብሔርም ስለ ወዳጁ አብርሃም ሲል እስራኤልን አሰባቸው። የዋህና ጻድቅ ሰው ሙሴን አስነስቶ እስራኤልን ከግብፅ ባርነት አዳናቸው። ይኸውም በጸናች እጅ በበረታችም ክንድ በዘጠኝ መቅሰፍት በአስረኛ ሞተ በኩር በ11ኛ ስጥመተ ግብፃውያንን አጥፍቶ ነው። በየመንገዱም ጠላቶቻቸውን እየተበቀለላቸው ነው። ከዚህ ዘመን ጀምሮም እስራኤል በመሳፍንትና በካህናት የሚተዳደሩ ሆኑ። አስቀድሞ ሙሴ በምስፍና አሮን በክህነት መሯቸው። ቀጥሎም በቅዱስ ሙሴ ኢያሱ፣ በአሮን ደግሞ አልዓዛር ተተኩ። እንዲህ እያለም ከኃያል ሰው ሶምሶን ደረሱ። ይኸውም ከዓለም ፍጥረት 4200 ዓመታት በኋላ መሆኑ ነው። በጊዜው እስራኤል ጣዖትን ያመልኩ እግዚአብሔርን ስላሳዘኑ ለጠላቶቻቸው አሳልፎ ይሰጣቸው ነበር። የአካባቢው መንግሥታት እነ አሞን፣ አማሌቅና ኢሎፍሊ እንኳን ያኔ ዛሬም ቢሆን እንደምትመለከቱት ዶሮና ጥሬ ናቸው። በጊዜውም የእስራኤል ኃጢአት ስለበዛ ኢሎፍላውያን ማለትም ፍልስጤማውያን 40 ዓመት በባርነት ገዟቸው። ንስሐ ሲገቡ ደግሞ ልጅ በማጣት ያዘኑ ማኑሄና ሚስቱ በቅዱስ ሚካኤል ተበስረው ኃያሉን ሶምሶንን ወለዱላቸው። እርሱም ናዝራዊ ወይንም ከእናቱ ማኅፀን ለጌታ የተለየ ነበረና ፍልስጤማውያንን ቀጥቶ ወገኖቹ እስራኤልን ከባርነት በአምላኩ ኃይል ታደገ። ከኃይሉ ብዛትም የተነሳ አንበሳን እንደ ጠቦት ይገድላል። መጽሐፈ መሳፍንት ምዕራፍ 14 ቁጥር 5 300 ቀበሮችን አባሮ ይይዛል። መጽሐፈ መሳፍንት ምዕራፍ 15 ቁጥር 3 በብርቱ ገመዶች ሲያስሩት እንደ ፈትል ይበጣጥሰዋል። መጽሐፈ መሳፍንት ምዕራፍ 15 ቁጥር 14 በአህያ መንጋጋ ሺህ ሰው ይገድላል። መጽሐፈ መሳፍንት ምዕራፍ 15 ቁጥር 15 ጠባቂዎቹን ከነ መቃናቸው ተሸክሞ የወረውር ነበር። መጽሐፈ መሳፍንት ምዕራፍ 16 ቁጥር 3 ውሃ ሲጠማው ከአህያ መንጋጋ ላይ ፈልቆለት ጠጥቷል። መጽሐፈ መሳፍንት ምዕራፍ 15 ቁጥር 18 በፍጻሜው ግን ደሊላ በምትባል ሴት ተታሎ ምስጢሩን መግለጡና ጸጉሩን በመላጨቱ ኃይሉን አጥቷል። ጠላቶቹም ዐይኑን አውጥተው መዘባበቻ አድርገውታል። በፍጻሜው ግን ኃይሉ እንዲመለስለት ፈጣሪውን ለምኖ አሕዛብ ለጣዖት በዓል እንደተሰበሰቡ የአዳራሹን ምሰሶ አፍርሶ አጥፍቷቸው አርፏል። መጽሐፈ መሳፍንት ምዕራፍ 13 ቁጥር 16 ቅዱስ ሶምሶን የጌታችን ኢየሱስ ክርስቶስ ጥላ ወይንም ምሳሌ ነው። በዘመኑ ሁሉ ቅዱስ ሚካኤል ረድቶታልና
በዚህች ቀን መታሰቢያው ይደረግለታል። አምላከ አበው ቅዱሳን ማዛ ቅድስናቸውን ያሳድርብን ከበረከታቸው ይክፈለን። ሶምሶንም ስለ ሁለቱ አይኖቼ ፍልስጤማውያንን አሁን እንድበቀል እግዚአብሔር አምላክ ሆይ እባክህ አስበኝ፣ አምላክ ሆይ እባክህ አበርታኝ ብሎ እግዚአብሔርን ጠራ። ሶምሶንም ከፍልስጤማውያን ጋር ልሙት አለ። ተጎንብሶም ምሰሶዎችን በሙሉ ኃይሉ ገፋ። በሞቱም የገደላቸው ሙታን በሕይወት ሳለ ከገደላቸው በዙ። መጽሐፈ መሳፍንት ምዕራፍ 16 ቁጥር 28። እንግዲህ ምን እላለሁ? ስለ ጌዴዮንና ስለ ባርቅ፣ ስለ ሶምሶንም፣ ስለ ዮፍታሔም፣ ስለ ዳዊትና ስለ ሳሙኤልም፣ ስለ ነቢያትም እንዳልተርክ ጊዜ ያጥርብኛልና። እነርሱ በእምነት መንግሥታትን ድል ነሱ፣ ጽድቅንም አደረጉ። ዕብራውያን ምዕራፍ 11 ከቁጥር 32 እስከ 33። ሌላኛው በዚህ ቀን ከምናስባቸው ቅዱሳን መካከል ኢትዮጵያውያን ሰማዕታት ናቸው። እነኚህ ኢትዮጵያውያን ሰማዕታት በዚህች ዕለት ስለ ከበረችው ቅድስት ቤተ ክርስቲያናቸው ሲሉ በአረመኔው ፋሽስት ጭፍጨፋ ተደርጎባቸዋል። ቤተ ክርስቲያናችንም ይህንን አስባ የካቲት 12 ቀን እነዚህን ሰማዕታት ታስባቸዋለች። እኛም እነሱን የተመለከተ ይህንን ጽሑፍ አዘጋጅተናል። ተከታተሉ። በ1929 ዓ ም የካቲት 12 ቀን ከ30,000 በላይ ኢትዮጵያውያን አባቶች፣ እናቶች፣ ወጣቶችና ሕፃናት በሮማዊው ፋሽስት ጦር ደማቸው ፈሷል። እነዚህ ወገኖቻችን ደማቸው እንደ ጎርፍ አዲስ አበባ ላይ የፈሰሰው ስለ ሀገር ፍቅር ብቻ አልነበረም፣ ስለ ቀናች ሃይማኖት ተዋህዶ ጭምር ነው እንጂ። ቅድስት ቤተ ክርስቲያናችን ግጻዌ ላይ ስማቸውን ጽፋ በቅዱስ ዳዊት መዝሙር እንዲህ ታስባቸዋለች። አቤቱ አሕዛብ ወደ ርስትህ ገቡ፣ የቅድስናህንም መቅደስ አረከሱ፣ ኢየሩሳሌምም እንደ መደብ አደረጓት፣ የባሪያዎችንም በድኖች ለሰማይ ወፎች አደረጉ፣ የጻድቃንህንም ሥጋ ለምድር አራዊት፣ ደማቸውንም በኢየሩሳሌም ዙሪያ እንደ ውሃ አፈሰሱ፣ የሚቀብራቸውንም አጡ። በእውነት የሰማዕታቱን ክብር እግዚአብሔር አምላካችን ለእኛ የሚያድለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ይታኮቶ የሴባ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት አሜን።